በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 18 በዚች ቀን ቁጥሩ ከአባቶች ሊቃነ ጳጳሳት ጋር የሆነ የእስክንድርያ ሊቀ ጳጳሳት አባ አስረስ አረፈ። ይህም አባት ከአርዮስ ወገኖች ብዙ ችግር ደርሶበታል። እርሱ ከወገኖቹ ጋር ሆኖ አርዮስን አውግዞ ከቤተ ክርስቲያን አሳዶት ነበርና በታላቁ ንጉሥ ቆስጠንጢኖስ ዘመን በኒቅያ 318 አባቶች ሊቃውንት አርዮስን በጉባኤ አውግዘው ከቤተ ክርስቲያን ለይተው ባሳደዱት ጊዜ ከዚህም በሁለተኛው ቆስጠንጢኖስ ጓደኞቹን ይዞ ወደ ንጉሥ ገብቶ በለስክንድሮስና በአትናቴዎስ ላይ ነገር ሠራ። ሁለተኛም ለስክንድሮስ ከካህናቱ ጋር ይቀበለው ዘንድ እንዲያዝለት ንጉሡን ለመነው። ንጉሡም ልመናውን ተቀብሎ መልእክተኞቹንም ልኮ አባት ለስክንድሮስን አስመጥቶ እንዲህ አለው፣ አትናቴዎስ ትእዛዛችንን በመተላለፍ አርዮስን አልቀበልም ብሏል። እኛም አንተን እንዳከበርን አንተ ታውቃለህ። አሁንም ትእዛዛችንን አትተላለፍ፣ አርዮስንም ከውግዘቱ ፈትተ ልባችንን ደስ አሰኝ አለው። ቅዱስ ለስክንድሮስም ለንጉሥ እንዲህ ብሎ መለሰለት፣ አርዮስን እኮን ቤተ ክርስቲያን አልተቀበለችውም፣ ልዩ ሶስትነትን አያመልክምና። ንጉሡም አይደለም እርሱ በስሉስ ቅዱስ ያምናል እንጂ አለው። ቅዱስ ለስክንድሮስም ወልድ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ የሚያምን ከሆነ በእጁ ይጻፍ ብሎ መለሰለት። ንጉሡም አርዮስን አስቀርቦ ትክክለኛ ሃይማኖትን ጻፍ አለው። አርዮስም በልቡ ሳያምን ወልድ ከአብ ጋር በመለኮቱ ትክክል ነው ብሎ ጻፈ። በሐሰትም የከበረ ወንጌልን ይዞ ማለ። ንጉሡም ቅዱስ ለእስክንድሮስን አሁን በአርዮስ ላይ ምክንያት አልቀረህም፣ ትክክለኛ ሃይማኖቱን ጽፏልና በከበረ ወንጌልም ምሏልና አለው። አባ ለእስክንድሮስም ንጉሡን እንዲህ አለው፣ በአባት በንጉሥ ቆስጠንጢኖስ እጅ የተጻፈ 318 አባቶች በእጆቻቸው የጻፉትን እርሱንና ወገኖቹን ከቤተ ክርስቲያን እንዳሳደዷቸው የአርዮስን ክህደቱንና ውግዘቱን አትናቴዎስ አንብቦታል። ነገር ግን አንድ ሱባኤ በእኔ ላይ ታገስ፣ በዚህ ሱባኤ በአርዮስ ላይ አንዳች ነገር ካልደረሰ ይህ ካልሆነ ሃይማኖቱ ማህላውም እውነት ነው፣ እኔም ተቀብዬ ከካህናቱ ጋር አቀላቅለዋለሁ፣ በቤተ ክርስቲያን አገልግሎትም ከሳቸው ጋር አንድ ይሆናል። ንጉሡም አባት ለእስክንድሮስን እንዲህ አለው፣ እወቅ እኔ 8ቱን ቀኖች ታገሳለሁ፣ አርዮስን ካልተቀበልከው በአንተ ላይ የፈለግኩትን አደርጋለሁ። ከዚህም በኋላ ከንጉሡ ዘንድ ወጥቶ ወደ ማደሪያው ሄደ። ቤተ ክርስቲያንን ከአርዮስ መርዝ ያድናት ዘንድ በዚያ ሱባኤ የጾምና እየጸለየ ወደ እግዚአብሔር ሲለምን ሰነበተ። ከዚያም ሱባኤ በኋላ አርዮስ መልካም ልብስንም ለበሰ። ወደ ቤተ ክርስቲያንም ገብቶ በመሠዊያው ፊት ከካህናቱ ጋር ተቀመጠ። ከዚህም በኋላ አባ ለእስክንድሮስ እያዘነና እየተከዘ ገባ። ከሐዘኑም ብዛት የተነሳ የሚሠራውን አላወቀም። የቅዳሴውንም ሥርዓት ሊጀምር ቆመ። ያን ጊዜ የአርዮስ ሆዱ ተበጠበጠና ወጥቼ ልመለስ አለ። ይህንንም ብሎ ወደ መጸዳጃ ቦታ ወጣ። ሊጸዳዳም በተቀመጠ ጊዜ አንጀቱና የሆድ ዕቃ ሁሉ ወጣ፣ በዚያውም ላይ ሞተ። በዘገየም ጊዜ ሊፈልጉት ወጥቶ በመጸዳጃውን ቦታ ሬሳውን ወድቆ አገኙት። ለዚህም አባት ለእስክንድሮስ ነገሩት። እርሱም አደነቀ። የከበረች ቤተ ክርስቲያኑን ያልጣላት ምስኩን የሆነ ክርስቶስንም አመሰገነው። ንጉሡም በሰማ ጊዜ አደነቀ። ከሃዲ አርዮስም በሐሰት እንደማለና በሽንገላ እንደጻፈ አወቀ። የዚህንም አባት የእስክንድሮስንም ቅድስናውን፣ እውነተኛነቱን፣ ሃይማኖቱም የቀናች መሆኗን፣ አርዮስንም ሐሰተኛነቱን ከሃዲነቱን ተረዳ። አንድ የሆነ አብ ወልድ መንፈስ ቅዱስንም አመሰገነው። በመለኮታቸውም አንድ እንደሆነ ታመነ። ይህም አባት ከበጎ ሥራ ጸንቶ ኖረ። ለምለም ወደሆነ እርግናም ደርሶ ወደ ወደደው ክርስቶስ ሄደ። የሕይወት አክሊልንም አገኘ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። በዚችም ቀን የዲያቆን እንዲራኒቆስ መታሰቢያው ነው። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን።